ጠቃሚ ሴቶችን በማጉልበት ለሀገራዊ አንድነት መስራት እንደሚገባ በባህር ዳር የሚገኙ ያነጋገርናቸው የሀገር ሽማግሌዎች ተናግረዋል። አሁን ላይ በሀገራችን እየገጠሙ ያሉ ችግሮችንም በውይይትና በምክክር መፍታት እንደሚገባ የሀገር ሽማግሌዎቹ መክረዋል። ዘመኑ ይርጋ። ኢትዮጵያውያን ከትናንት የወረስናቸው በርካታ ጠቃሚ ሴቶች አሉን። ታላላቆችን ማክበር፣ የሀገር ፍቅር፣ ጀግንነት፣ አብሮነት፣ ደግነትና ሌሎች የወረስናቸው አኩሪ መገለጫዎቻችን የትውልድ ሀብቶች ናቸው። አሁን በተሳሳተ የፖለቲካ አስተሳሰብ ምክንያት ልዩነቶችን በሰላማዊ መንገድ አለመፍታት፣ አለመደማመጥ፣ አለመተማመንና ሌሎች ጉዳዮች ትውልዱን ብዙ ዋጋ እያስከፈሉት ይገኛል። አሚኮ ያነጋገራቸው በባህር ዳር ከተማ የሚገኙ የሀገር ሽማግሌዎችም የእነዚህ የጠቃሚ ሴቶች ተጠብቀው አለመያዛቸውና የግብረ ገብነት መጓደል የዚህ ትውልድ ፈተና መሆኑን ያነሳሉም። በእድሜ ታላቅ የሆኑትን የማክበር ሁኔታ ከኢትዮጵያ ሕዝብ ከደሙ ጋር አብሮ የተዋሃደ ነው ማለት እችላለሁ። ያለ ሁኔታ ነው። ክብር ነበረው። ሽማግሌዎቹ ከፍተኛ የሆነ ክብር ያለው ነው። በመንገድ ላይ እንኳ በሚያልፉበት ወቅት ቆሞ አሳልፎ ምን ብሎ ነው ተልኮ ምን አድጎ ነው እንዲህ አድግ ከተባለ ሂዶ ሰርቶ ነው። ያ ሁኔታ አሁን አለ ማለት እየተሸረሸረ ነው የመጣው። በጎረቤት ያለ ሁሉ እንደ እናት እንደ አባቱ ነው የሚያሳድግበት የሚመክርበት። አባት የማያየውን እናት የማታየውን ወንድም እህት የማያየውን ጎረቤት ያያል። ያልተባለ ቦታ ላይ በሚያበየ ጊዜ ልጃችሁ መስመር እየለቀቀ ነው ተመለስ በሉት ብሎ እርምት እንዲያገኝ ወላጆችም እንዲከታተሉትና ትኩረት እንዲሰጡት በማድረግ እየተናበበ ይኖር የነበረ የማህበረሰብ ክፍል ነው የነበረው። በዛ ላይ ታንጹ ያደገ ህፃን ነው በእኛ እድሜ የነበረው። ወደ ትምህርት ቤት በሚገባበት ጊዜም ደግሞ የስነ ምግባር ትምህርት ይሰጥ ነበረ እና ያ እየላላ ሄዶ አሁን ጠፍቷል። ያ ብዙ ነገሮችን አበላሽቷል። ትውልዱ ቀደምት አባቶች ጠብቀው ያቆዩትን ጠቃሚ እሴት መጠበቅና ማስቀጠል አለበት የሚሉት የሀገር ሽማግሌዎቹም እንደ ሀገር የገጠመንን ፈተና ለመሻገርም ሁሉም አካል መስራት አለበት ብለዋል። ሐውልት የሌለው ትውልድ የታሪክ ባለቤት ሊሆን አይችልም። ሐውልት ማን ነው ቢባል ከአብያተ ክርስቲያን፣ ከመስጊድ፣ ከእንደነዚህ የመሳሰሉ ከእኛም ያሉት አረጋውያን እኮ እነዚህ ምን ነጭ በሬዎች ናቸው። ሰማይ ቢተረተር ማን ይሰፋዋል ቢባል ሽማግሌ ካለ ያስተካክሏል የሚል ሁኔታ አለ። እስከዚህ ድረስ ነው እኮ የአይነት ሁኔታ ነው። አሁንም ቢሆን ለሀገር አንድነት እነዚህ ከቤተ አብያተ ክርስቲያናት ከየመስጊዶችና ከአረጋውያን ተውጣጥተው ይህን ሁኔታ የመመካከር ሁኔታ መኖር አለበት። ሰላምን ለማ ሰላም ከሌለ ሁሉም ነገር የለም። እኔ ወደ የዚህ አይነት ሁኔታ ነው ኃላፊነትም አለብን። አሁን እርስ በርስ መገዳደልን፣ መገፋፋትን፣ መደባደብን ሌላም ሌላ ያመጣው ወደ ሌላ ትርክት ውስጥ ስለገባ ነው እና ስለዚህ ይህን ማስተካከል የሚችለው ማን ነው ብለን ስንል ሚዲያው አንድ ትልቅ ድርሻ አለው። በሁለተኛ ደረጃ ደግሞ ባለቤት የሆነው መንግስት መቆጣጠር መቻል አለበት። ይህንን ካደረገ ነው ትውልዱ ሊቀረጽ የሚችለው ሊመለስ የሚችለው ሊታረም የሚችለው። አሁን ላይ የአማራ ክልልን ጨምረው በተለያዩ የሀገሪቱ አካባቢዎች የሚከሰቱ ግጭቶች ጠቃሚ ሴቶችን በመጠቀም በውይይትና ምክክር መፍታት ይገባል ያሉት አስተያየት ሰጪዎቹም መንግስትና ተፋላሚ ኃይሎችም የሃይማኖት አባቶችና የሀገር ሽማግሌዎችን ምክርና ሀሳብ ተቀብለው ተግባራዊ ሊያደርጉ እንደሚገባም ነው ያስገነዘቡት። በክብ ጠረጴዛ ላይ ተቀምጦ የዚህ አይነት ሁኔታ ከሆነ ሰላም ሊመጣ ይችላል እንጂ አሁን ወንድሞቻችን ምኑ ሲረግፉ ምን ሲል አገር ወደኋላ ስትሄድ እንደ ግመል ሽንት እንትን እያለ ሲሄድ የሚመጣ ሁኔታ ምንድን ነው? ለሌላ ለባዕድ ሀገር ሀገራችን ክፍት እያደረግን ነው እኮ ያለ ነው። ዛሬ በጦርነት አሸናፊም ተሸናፊም አለም አይኖርም። በጦርነት መውደም ነው እንጂ እድገት የለም። ማሸነፍ የሚችለው ግን ሰጥቶ በመቀበል መርህ ላይ ተንጠልጥሎ የሚሰራ ስራ ነው። አረጋውያን ቢሆን በዛ ቁስል ላይ ሳይሆን ያን ቁስል ማጋጋሉ ሳይሆን ቁስሉ የሚያገግምበትን እየፈለጉ አንተም በዚህ ተመለስ፣ አንተም በዚህ ተመለስ። እኛ እኮ እናንተ ጫካ በመውጣታችሁ እኮ ደስተኞች አይደለንም። ስለዚህ ደስተኞች የምንኖር የምንሆነው እናንተ በሰላም ስትኖሩልንም ብለን ብንሰብክ ጆሮ የማይሰጠን ሰው ይኖራል ብዬ አላስብም። የአሁኑ ትውልድም ዘመን ተሻጋሪ አንድነት ማስጠበቂያና ችግር መፍቻ እሴቶችን በመጠበቅና ተግባራዊ በማድረግ ዘላቂ ሰላምን ለማጽናት መስራት ይገባልም ነው የተባለው።